ዛሬ ምንድን ነው ያሰብኩት? አንደኛ ባለፈው ጊዜ ትንሽ ነካ ያደረግኩላቸው ኤሌክትሮኒክ ኮሜርስ አለ እና በተለይ ኮንቴንት ማኔጅመንት ሲስተም ላይ ኤሌክትሮኒክ ኮሜርስ እንዴት ነው የሚሰራው የሚለውን ኤክስፕሌን ባደርግላችሁ ሞር ጥሩ ነው ብዬ ስላሰብኩ እሱን እጨምርላቸዋለሁ። ከዛ በተጨማሪ እስካሁን ድረስ ዌብሳይት ሰራን ጨረስን፣ ሶ ዋት የሚለውን ስናይ ይህንን ዌብሳይታችንን ወደ ፕሮዳክሽን ሙቭ ማድረግ አለብን እና ሀው ዊ ካን ሙቭ ቱ ፕሮዳክሽን የሚለውን ኤክስፕሌን ለማድረግ እሞክራለሁ ማለት ነው። ስለዚህ ዛሬ የምንማራቸው ሁለት ኢምፖርታንት የሆኑ ነገሮች ናቸው። አንደኛ የሰራነውን ዌብሳይት ወደ ፕሮዳክሽን ላይቭ እንዴት ነው የምንለቀው፣ ላይቭ ስንለቅ የሚያስፈልጉን ነገሮች ምን ምንድን ናቸው የሚለውን ኤክስፕሌን አድርግላቸዋለሁ ማለት ነው። ሌላውና ከዛ በፊት ግን የምናየው ምንድን ነው ኤሌክትሮኒክ ኮሜርስ እንዴት ነው የምንሰራው የሚለውን ኤክስፕሌን አደርግላቸዋለሁ ማለት ነው። እስካሁን ድረስ እንግዲህ እንደምታዩት ብዙ ነገር ነው ስናይ የቆየ ነው ብዬ አስባለሁ። ኦልዚስ እያየን ነበር የመጣ ነው። ኮንቴንት ማኔጅመንት ሲስተም ማለት ምን ማለት ነው? ኮምፖነንቶቹ ምንድን ናቸው? የምንጠቀማቸው ቱሎች ምንድን ናቸው? ለምሳሌ አሁን እናንተ እስካሁን ድረስ ስትጠቀሙ የነበረው ወርድ ፕረስን ነው። ከዚህ በኋላ ይነዋት ጁምላ እንጠቀም ብትሉ ዴር ኢዝ ኖ ኤኒ ዲፈረንስ ቢትዊን ጁምላ ኤንድ ወርድ ፕረስ። በሁለቱ መካከል ምንም አይነት ዲፈረንስ ስለሌለ የፈለጋችሁትን መጠቀም የምትችሉበት ኦፕሽን አላችሁ ማለት ነው። ስለዚህ ወርድ ፕረስን በደንብ ካወቃችሁት ሌሎች ኮንቴንት ማኔጅመንት ሲስተሞች ለእናንተ በጣም ቀላል ነው የሚሆኑት። ሶ ዋት ዩ ኒድ ቱ ኖው ኢዝ አንደኛውን በጣም በጥሩ ሁኔታ ማወቅ ነው። ቴክኖሎጂውንም ስትማሩ እንደዛ አድርጉ። አሁን እኛ ብዙ ትልቁ ችግራችን ምንድን ነው? ያወቅናቸውን ብዛት ነው እንጂ የምንቆጥረው ያወቅንበትን ኳሊቲ አይደለም። እና በደንብ እወቁት፣ ፕሪንሲፕሉን እወቁት ማለት ነው። ቴክኖሎጂውን ስትማሩ ኮንቴንት ማኔጅመንት ሲስተም በደንብ ከተማራችሁ ዌብሳይት ምን እንደሆነ ታውቃላችሁ ማለት ነው። ባለፈው ጊዜ ኤክስፕሌን ለማድረግ እንደሞከርኩት ዌብሳይት ማለት መጽሐፍ ነው ብያቸዋለሁ። የመጽሐፍ ቅጠሎች ደግሞ ምን ይባላሉ? እያንዳንዱ የመጽሐፍ ቅጠል ፔጅ ይባላል ማለት ነው። ልክ እንደዛ ማለት ነው። ባለፈው ጊዜ ኤክስፕሌን ለማድረግ ሞክሬያለሁ። ስለዚህ የተማርነው ይሄን ወርድ ፕረስ የሚለውን ነው። ወርድ ፕረስ ብዙ ኮምፖነንቶች አሉት ብለን አይተናል። ለዚህ ለሰርች ኢንጂን ኦፕቲማይዜሽን አለው፣ ኦንላይን ኮሚኒቲ እና ሰፖርት አለው፣ ዩዘር ግሩፖች አሉት። ከጠፋችሁ የሆነ ነገር ቢጠፋችሁ እንኳን ገብታችሁ አክሰስ ማድረግ የምትችሉበት ኦፕሽን አላችሁ ማለት ነው። እና ኢት ኢዝ ሪሊ ቬሪ ቬሪ ዋይድ የሆነ ቴክኖሎጂ ነው ማለት ነው ወርድፕረስ። ወርድፕረስ ዳት ካም እና ዳት ኦርግ የሚባሉ አሉ። ዳት ኦርግ የሚባለው ሶፍትዌሩን የምናገኝበት ነው። ዳት ካም የሚባለው ሆስት የምናደርግበት ነው። እኔ ግን ዛሬ የማሳያችሁ ጉግል ነው፣ ጎዳዲ ላይ ሆስት የተደረገ ሳይት ነው። እና ጎዳዲ የሚባል ካምፓኒ አለ። እንዴት ነው ዌብሳይት የምትገዙት? እንደውም ብትችሉ ከአሁኑ ጀምሮ ለምንድን ነው የራሳችሁ ዌብሳይት የማይኖራችሁ የሚለውን ማሰብ መቻል አለባችሁ ማለት ነው። ያኔ ሞር እየተለማመዳችሁት እያወቃችሁ ትመጣላችሁ ማለት ነው። እና ይህንን በደንብ አንደርስታንድ እንድታደርጉ ነው። ይሄኛውን ኦልሬዲ አሳይቻችኋለሁ እንዴት ኢንስቶል እንደምታደርጉ። ዛምፕን ከጫናችሁ በኋላ አፓቼ እና ማይስኩኤል ኢንስቶል ማድረግ እንዳለባችሁ፣ ፖርት ነምበሩን ኮንፊገር ማድረግ እንዳለባችሁ፣ ከዛ በኋላ መጀመሪያ ዳታቤዙን ሴት ታደርጋላችሁ። እዚጋ እንደምታዩት ማለት ነው። ዳታቤዙን ሴት ስታደርጉ እዚጋ ነው ብዙዎቻችን የምንሳሳተው። እዚህ ያለው የሰጠነው ዳታቤዝ ኔም እና እዚህ ውስጥ ሬጅስተር ስናደርግ የምንሰጠው ዳታቤዝ ኔም ዘሴም መሆን መቻል አለብን ማለት ነው። መጀመሪያ ላይ ሬጅስተር ስናደርግ የነበረው ማለት ያ ማለት እዚህ ጋር ይችን ነገር አድሚንን ነክተን ማይስኩኤል ላይ አድሚንን ነክተን ዳታቤዙን ሴታፕ ያደረግነው የዳታቤዝ ስም እና እዚህ ጋር የምንሰጠው ዳታቤዝ ስም አንድ አይነት መሆን መቻል አለበት። ያ ማለት ዌብሳይታችሁ የሚጠቀመውን ዳታቤዝ እየነገራችሁት ነው ማለት ነው። እንዴት ነው ሌሎች ፊቸሮችን የምንጨምረው የሚለውን ለምሳሌ ከሴቲንጉን እና ሌአውቱን እንዴት ነው ፕለጊን የምንጨምረው የሚለውን በተቻለ መጠን ለማየት ሞክረናል ባለፈው ጊዜ ማለት ነው። ከዚህ በኋላ ግን የምናየው ምንድን ነው? ሁለት ነገሮች ነው። አንደኛ ኦኬ፣ ዌብሳይታችን እንሰራን ከሰራን በኋላ እዚህ ዌብሳይት ውስጥ ኤሌክትሮኒክ ኮሜርስ መጨመር ፈለግ፣ እቃ መሸጥ እቃ መግዛት ፈለግን፣ ኦር ደግሞ እንበልና ፕሮዳክቶችን። አሁን አንዳንድ ጊዜ እቃ ሲባል እኛ ፊዚካል እቃ ብቻ ነው የሚመስለን። ለምሳሌ ድምፅ መሸጥ ብትፈልጉ ኦኬ፣ ሙዚቃ ሊሆን ይችላል፣ የሃይማኖት ከሆነ መዝሙር ሊሆን ይችላል፣ በእስልምና ከሆነ መንዙማ፣ ዋቴቨር ዩ ሃቭ፣ እነዛን መሸጥ ብትፈልጉ እንዴት ነው የምታደርጉት? አንደርስታንድ። ስለዚህ ዲጂታል የሆነ ሪሶርስ ራሱ መሸጥ ትችላላችሁ። ዲጂታል ሰው ዳውንሎድ እንዲያደርግ ራሱ መሸጥ ትችላላችሁ ማለት ነው። የህፃናት ኦዲዮ አልተሰራም ብዙ በእውነት ለመናገር ማለት ነው። እና እነዚህን እንዴት ነው የምትሸጡት የሚለውን ከማየት አንጻር ኤሌክትሮኒክ ኮሜርስ የሚለውን ኮንሰፕቱን መጀመሪያ ኤክስፕሌን አደርግላችኋለሁ። ኤሌክትሮኒክ ኮሜርስ ለመስራት ብትፈልጉ ምን ምንድን ነው የሚያስፈልጋችሁ የሚለውን ኤክስፕሌን አደርግላችኋለሁ። ደን ኔክስት ስቴፕ ምንድን ነው የሚሆነው፣ እንዴት ነው ሴታፕ የምናደርገው የሚለውን ኤክስፕሌን አድርጌላችሁ እንዴት ነው የምናየው ፕሮዳክታችንን የሚለውን አሳያችኋለሁ ማለት ነው። ኢት ዊል ቢ ሪሊ ቬሪ ሲምፕል፣ በጣም ቀላል ነው። ስታዩት በጣም አንደርስታንድ እያደረጋችሁ ትመጣላችሁ ማለት ነው። ከኔ ጋር አብራችሁ ቆዩ።